ውድ ተመልካቾቻችን ይህ ደስ ዩቲዩብ ሲሆን ዛሬ የምንመለከተው እንዴት ብሮድባንድ ኮኔክሽኑን ወደ ዋይፋይ ኮኔክሽን እንቀይራለን የሚለው ሲሆን የምንጠቀመው ምንድነው ላፕቶፕ ዴስክቶፕ አፕሊኬሽን ሲሆን ቀጥታ ምንድነው ወደ ዋይፋይ መቀየርና ዋይፋይ ሲግናልን በስልካችን እንዲሁም በላፕቶፓችን ሼር ማድረግ ነው። እሺ አሁን ሶፍትዌሩ ወደሚገኝበት እንገባለን። ሶፍትዌራችን የሚገኘው ፎልደራችን ፓዛችን እንከፍታለን። ሲ ነው ዚስ ኮምፒውተር ላይ እንግባ። ከዛ ሎካል ዲስክ ዲ ላይ እንግባ። እሺ ከነዚህ አማራጮች ምንድነው ዋይፋይ ሆትስፖት የምትላለች ይቺን ሰሌክት ማድረግ ነው። ዘን ይቺን የምናደርጋት ምንድነው መጀመሪያ ሰርች አድርገን ዳውንሎድ ማድረግ ይጠበቅብናል። ይሄ ኦሬዲ ዳውንሎድ የተደረገ ነው። ራይት ክሊክ አድርገን ራን አዝ አድሚኒስትሬተር እንላታለን። የስ የምትለዋን ኦፕሽን እንጫናታለን። ኔክስት የምትላለች ኔክስት የምትለዋን ዜን ሲ ላይ ይጫነው ኔክስት እንለዋለን። ዜን ኢንስቶል የምትለዋን እንጫናታለን። ኢንስቶል ያደርጋታል ማለት ነው። ከዛ የሚመጣው ምንድነው ፊኒሽ የሚል አለ። ኮኔክሽኑ ምን አድርጓል ማለት ነው። አክቹአሊ ዚስ ሴትአፕ ሃዝ ፊኒሽድ ኢንስቶሊንግ ሆትስፖት ኦን ዮር ኮምፒውተር ዚስ application may be launched by selecting the install icon የሚለው ፊኒሽ እንለዋለን። አክቹአሊ ፊኒሽ አድርጓል። እንዴት አሁን ዋይፋይ እንዴት ክሬት እናደርጋለን የሚለውን ስናይ ዋይፋይ ሴትአፕ የትኛው ነው? እቺ የምትመለከቷት ምንድናት? ዋይፋይ ሆትስፖት ትላለች። ዋይፋይ ሆትስፖት እቺ ቢሊማይዝ ላድርጋት ዋይፋይ ሆትስፖት ትባላለች። ኔትወርክ ኔም ልስጠው። ለምሳሌ የኔትወርኩ ስም የዋይፋያችሁ ስም መሆን ያለበት ለምሳሌ አይሲቲ ኦፊስ ዋይፋይ ብትሉት ፓስዋርድ የምትሰጡት ለምሳሌ እዚች ላይ ስትመለከቷት እዚች ላይ እንድትታይ ማድረግ ትችላላችሁ፣ እንዳይታይ ማድረግ ትችላላችሁ። ለምሳሌ 1 2 3 4 5 ABCD ብትሉት ከዛ በኋላ እዚች ጋር ኦን ብታደርጓት ዳውንሎድ የሚላለ 0 ኪሎባይት ዳታ ኢን አውት የሚላለ የሚገባውና የሚወጣውን ቼክ ማድረጊያ ነው። ሶ ካውንት ማድረግ ይጀምራል ማለት ነው። አክቹአሊ ኦን እናድርገውና ምን እናድርገው እዚህ ላይ ይቆጥራል። ይሄው ኦን ሲሆን 15 ኪሎ ባይት ይላል። እዚህ ላይ ዳውንሎድ የሚያደርገው 8 ኪሎ ባይት 1 ኪሎ ባይት ምናምን ይላል። ያው ይቀመጣል። ሌላው ምንድነው ኮኔክሽን ላይ ብትሄዱ አክቹአሊ ሃርድዌር አይዲ አለ፣ አይፒ አድሬስ አለ፣ ታይፕ የሚል አለ። እሱን ሴት በዲፎልት የሚያደርገው አሁን እኔ ሼር ያደረኩትኝ እዚህ ላይ ሼር ያደረኩት ምንድነው ስታርት ዋይፋይ ሆትስፖት ኦን ሲስተም ስታርትአፕ ነው የሚለው። ሲስተሙ ስታርትአፕ ሲያደርገው ምን ያደርገው ሆትስፖቱን ስታርት ያደርገው ነው። ሼር ያደረኩት ኢን ዘ ፎሎዊንግ ኮኔክሽን አሁን ብሮድባንድ ኮኔክሽኑ ወደ ምንድነው ወደ ዋይፋይ ነው የቀየርኩት። ይሄ ብሮድባንድ ኮኔክሽን ምንድነው ኢተርኔት ነው የነበረ። እሱን ኢተርኔት ወደ ምንድነው የቀየርኩትኝ ወደ ዋይፋይ ሆትስፖት ወደ ዋይፋይ ነው የቀየርኩት። ዋይፋይ ስሙ ምንድነው አይሲቲ ኦፊስ ዋይፋይ ነው የሚለው። እዚህ ላይ እንደምታዩት ናምበር ኦፍ ዲቫይስ አሎድ ቱ ኮኔክት ይላል። ስንት ዲቫይሶችን ኮኔክት ያድርግ በዚህ ዋይፋይ ኮኔክሽን የሚለው አለ። እዚህ ላይ እስከ 10 ድረስ ሳቲስፋይ እንዲያደርግ እና ማድረግ እንችላለን። ከዛ ማሳነስ እንችላለን። እሱን አድርገን ምን ማድረግ ነው ክሎዝ ማድረግ ነው። ሶ ዋይፋያችን የት እናገኘዋለን የሚለውን ስትመለከቱት እዚህ ላይ ብትመጡት እዚህ ላይ ወይም ስልካችሁ ላይ በስልካችሁ ብትገቡ እዚህ ላይ ዋይፋይ ሆትስፖት የሚል አለ። ራሱ ሌላ ዋይፋይ የሚል አለ። የራሱ ዋይፋይ በስልካችን አክሰስ እናደርግ በቀላሉ ማግኘት እንችላለን የሚለው እንደ አጠቃላይ ምንድነው ይሄ ብሮድባንድ ኮኔክሽናችንን እንዴት ወደ ዋይፋይ ብሮድባንድ ኮኔክሽን የምንለው የትኛው ነው? አሁን በዋናነት ሴቲንግ ላይ ገብተን ወይም ኔትወርክ ላይ ገብተን የምናገኘው ነው። ኔትወርክ የምንለው የትኛው ነው? ኔትወርክ የምንለው ራይት ክሊክ ፕሮፐርቲ ላድርግበት
ቼንጅ አዳፕተር ሴቲንግ ላይ ገብተን አሁን ሎካል ኤሪያ ኮኔክሽን የምንለው የትኛው ነው? ኢተርኔት የምንለው አለ። ሎካል አይሲቲ ኦፊስ የሚለው ይሄ ዋይፋይ ስሙ ነው። ሶ ሼር የተደረገው ማን ነው? ይሄኛው ነው ማለት ነው ኢተርኔት። ይሄው እዚህ ላይ ምንድነው የሚለው ሻርድ ሆኗል አንዲፋይንድ ኔትወርክ ነው የሚለው። ያው ኔትወርክ አሁን ስለሌለ ነው አክቹአሊ። ብቻ ግን አይሲቲ ኦፊስ ወደሚል ምን አደረግነው ማለት ነው እንትን በአይሲቲ ኦፊስ ወደሚባል ሎካል ኤሪያ ኮኔክሽን ምንድነው ዋይፋይ ክሬት አድርገናል ማለት ነው። ስለዚህ በማንኛውም አጋጣሚ እስከ 10 ዲቫይስ ሳፖርት ያደርግልናል። ለኛ ዲቫይስ ምን ማድረግ እንችላለን? ሎካል ኢተርኔት ኮኔክሽኑ ወደ ዋይፋይ በቀላሉ መቀየር እንችላለን። ምን በመጠቀም ዋይፋይ ሆትስፖት የሚሉትን በመጠቀሞች። እናመሰግናለን። ላይክ፣ ሰብስክራይብ፣ ኮሜንት ማድረጋችሁን አዘንጉ። ይህ ደሴት ነው። ቀጣይ ፓርቲ ዘን በሌላ ርዕሰ ጉዳይ እንመጣለን። እናመሰግናለን።